ሰላም እንዴት ናችሁ? ሄኖክ ነኝ። ዛሬ በአዲስ ሲሪስ አይፒ አድሬሲንግ ነው የምናየው። የአይፒ አድሬስ አጠቃላይ ኢንትሮዳክሽን ነው ለማየት የምንሞክረው። አይፒ አድሬስ እንግዲህ ኒውሜሪክ አይደንቲፋየር ነው። እያንዳንዱ ማሽን በአንድ ኔትወርክ አይፒ ኔትወርክ ስፔሲፊካሊ አይደንቲፋይ የሚደረግ ነው። አይደንቲፋይ የሚያደርግልን ነው እያንዳንዱ ማሽን። ስለዚህ ለእያንዳንዱ ማሽን አይፒ አድሬስ አሳይን እናደርጋለን ማለት ነው። እንግዲህ አይፒ አድሬስ ሶፍትዌር አድሬስ ነው። ሶፍትዌር አድሬስ ነው ማለት ሃርድዌር አይደለም ወይም ፊዚካል አይደለም ማለት ነው። ፊዚካል አይደለም ማለት ሎጂካል የሆነ አድሬስ ነው። አሁን ፊዚካል አድሬስ የምንለው ላይክ ኔትወርክ ኢንተርፌስ ካርዳችን ጋር የምናገኘው ሃርድ ኮድድ የሆነ አድሬስ ከሆነ ፊዚካል አድሬስ ነው። ይሄ አድሬስ ደግሞ የሚጠቅመን ለምንድን ነው? አንድ ሎካል ኔትወርክ ጋር ከአንድ ኔትወርክ ወደ አንድ ኔትወርክ ፋይንድ ለማድረግ ይጠቅመን ፊዚካል አድሬስ ማለት ነው። ሎጂካል አድሬስ ግን አንድ ሆስት አለ፣ ሌላ ዲፈረንት ኔትወርክ ያለ ሆስት አለ። እሱ ጋር ለመገናኘት ወይም ኮሚኒኬት ለማድረግ ሶፍትዌር አድሬስ ወይም አይፒ አድሬስ እንጠቀም። እዛው ሎካል ኔትወርክ ጋር ከሆነ ግን ሃርድዌር አድሬስ ነው የምንጠቀም ማለት ነው። ስለዚህ አሁን እዚህ ኔትወርክ ጋር ብናይ እዚህ አሁን አንድ ሌላ የራሱ ሎካል ኤሪያ ኔትወርክ አለ። ምክንያቱም የራውተሩ በዚህ የአንዳንዱ ኢንተርፌስ የተለያየ ኔትወርክ ነው ብለናል። ስለዚህ ይሄኛው እዚህ ኦን ኤፒሲ ፒሲ ጋር ኮሚኒኬት ለማድረግ ቢፈልግ በሃርድዌር አድሬስ መጠቀም ይችላል። ምክንያቱም አንድ ሎካል ኤሪያ ኔትወርክ ጋር ስለሆነ ማለት ነው። ግን ይሄኛው ፒሲ ከዚህኛው ፒሲ ጋር ኮኔክት ማድረግ ቢፈልግ ምክንያቱም ራውተር ኢንተርፌስ ሌላ ኢንተርፌስ ስለሆነ ሌላ ኔትወርክ ነው ማለት ነው። ምንድን ነው የሚጠቀመው? አይፒ አድሬስ ነው የሚጠቀም። ስለዚህ አይፒ አድሬስ የሚጠቅመን አንድ ሆስት አለ አንድ ኔትወርክ ጋር፣ ሌላ ሆስት ደግሞ ዲፈረንት ኔትወርክ ጋር ቢኖር እዛ ጋር ኮሚኒኬት ለማድረግ ነው የሚጠቅመው አይፒ አድሬስ ማለት ነው። ስለዚህ ወደ ክላስ ኦር ክላስ ኤ ክላስ ቢ ክላስ ሲ አይፒ አድሬስ ከመግባታችን በፊት አይፒ ተርሚኖሎጂ አሉ። ያው ኦብቪየስ ናቸው፣ ግልጽ ናቸው። ግን ለማየት ያህል አይፒ ዲፈረንት ተርሚኖሎጂዎች አሉ ስለምናያቸው ኋላ እንደው ግልጽ ለማድረግ ነው። ቢት የመጀመሪያው ቢት ነው። ቢት አንድ ዲጂት ነው፣ either 1 or 0 ማለት ነው። ኔክስት ደግሞ ባይት ነው ያለ። ባይት ኦር ኦክቴት ደግሞ 8 ቢቶች ናቸው። ስለዚህ እንግዲህ ሲሲኤንኤ እና ብዙ ጊዜ ባይት እና ኦክቴት እየተለዋወጡ አንድ ላይ ነው፣ እንደ አንድ ነው፣ ኮምፕሊትሊ ኢንተርቼንጀብል ናቸው። ኔክስት ያለው ደግሞ ኔትወርክ አድሬስ ነው። ኔትወርክ አድሬስ የምንለው ደግሞ አንድ ራውት ፓኬት ሴንድ ስናደርግ ወደ ሪሞት ኔትወርክ ዴዚግኔት የምናደርገው ነው። ያንን አድሬስ ዴዚግኔት እናደርግበታለን ኔትወርክ አድሬስ የምንለው። ብሮድካስት አድሬስ ደግሞ በሆስት እና በአፕሊኬሽኖች ነው የምንጠቀመው። ለምሳሌ አሁን ይሄ ሆስት አለ አይደለም? ይሄ ሆስት በዚህ ለሁሉም መላክ ቢፈልግ ለዚህኛውም በቃ በዚህ ኔትወርክ ላለው ሆስት በሙሉ ኢንፎርሜሽን ሴንድ ማድረግ ቢፈልግ ብሮድካስት አድሬስ ነው የሚጠቀም። ኔትወርክ አድሬስ የምንለው ደግሞ እነዚህ ናቸው። 192.168.10.128 የምንለው ይሄ ያጠቃላይ ይሄ ኔትወርክ መጠሪያ ይሄ አድሬስ ነው። ይሄንን ኔትወርክ አጠቃላይ ማግኘት ከፈለግን ይሄ ነው ኔትወርክ አድሬስ የምንለው። ታችኛው ያለው ይሄኛውም ኔትወርክ አድሬስ የምንለው አጠቃላይ ይሄን ኔትወርክ ማግኘት የምንፈልግ ከሆነ ማለት ነው። ስለዚህ ኔትወርክ አድሬስ እና ብሮድካስት አድሬስ ነው የሚመስለው። ኔክስት እንግዲህ ሃይራርኪካል አይፒ አድሬስ ስኪም ለምን እንደተጠቀምን ነው የምናየው። ፎር ኤግዛምፕል አሁን እዚህ ጋር እንደምታዩት አይፒ አድሬስ እንግዲህ ፍላት አይደለም። ፈርስት እዚህ ጋር እንትኖች አሉ፣ እንዴት ፕሬዘንት ማድረግ እንችላለን አይፒ አድሬስ። ሶስት ዌዮች አሉ። አንደኛው ዶትድ ዴሲማል ነው እንደምታዩት፣ ዶትድ ዴሲማል አለ። ሁለተኛው ባይናሪ ነው 1 and 0 ማለት ነው። እያንዳንዱ እንግዲህ አይፒ አድሬስ ኮንሲስት የሚያደርገው 32 ቢት ኦፍ ኢንፎርሜሽን ነው። 32 ቢት እንደምታዩት በአራት ተከፋፍሎ 4 ሴክሽን አለው። እያንዳንዱ 8 ቢት ወይም አንድ ኦክቴት ወይም አንድ ባይት ማለት ነው። ስለዚህ እንደምታዩት 8 አለ፣ በአራት ተከፋፍሏል። ይሄንን ወደ ዴሲማል ስንቀይረው ላይኛውን ይሰጠናል ማለት ነው። ሶስተኛው ብዙም ማንጠቀምበት ሄክሳዴሲማል ነው። ሄክሳዴሲማል ደግሞ ከ0 እስከ 9 አፍተር ዛት ደግሞ 10 11 እስከ 15 ደግሞ ከኤ እስከ ኤፍ የምንጠቀመው ሄክሳዴሲማል። ይሄኛው ብዙ ጊዜ አንጠቀምም። ብዙ ጊዜ የምንጠቀመው ዴሲማል እና ባይናሪንም አንዳንዴ እንጠቀማለን። ስለዚህ አይፒ አድሬስ ስኪም እንግዲህ ፍላት ያልሆነበት ምን ማለት ነው? ሃይራርኪካል አይፒ አድሬስ ስኪም ማለት ምን ማለት ነው? ተከፋፍሏል። ለምሳሌ እዚህ ጋር ኔትወርክ አድሬስ እና ኔትወርክ ፖርሽን እና ሆስት ፖርሽን ተብሎ ይከፋፈላል።
ሄራርኪካል ከሆነ ፍላት ከሆነ ግን አንድ በሙሉ አንድን ሆስት ነው እንትን የሚልልን ሶ ሃይራርኪካል የተጠቀምንበት ምክንያት ምንድነው ለራውቲንግ እንዲቀል ነው ምክንያቱም አሁን ለምሳሌ የዚህ ኔትወርክ ፖርሽን አለ ሆስት ፖርሽን አለ ስለዚህ ኔትወርክ ፖርሽኑ ፎር ኤግዛምፕል ይሄ ቢሆን ይሄ ክላስ ቢ አይፒ አድሬስ ነው ክላስ ቢ አይፒ ነው ስለዚህ ይሄ ኔትወርክ ፖርሽን ቢሆን በቃ ይሄኛው ኮንስታንት ነው የሚሆን ማለት ነው ሆስቱ ነው የሚቀየር ሆስት ፖርሽን ስለዚህ ራውት ለማድረግ ይቀለናል አሁን ይሄን በአናሎጂ ነው ወደኛ ብንወስደው ለምሳሌ ስልክ አሁን እንጠቀማለን ስልክ ላይ ለምሳሌ አሁን ፈርስት ሴክሽኖች አሉ በሙሉ አንድን ሰውን አይደንቲፋይ ያደርጋል አይደል የሆነ ፖርሽኑ ኤሪያ ኮድ አለ ቀጥሎ ሎካል ኤሪያውን እንትን ሊያደርግልን ይችላል ለምሳሌ በእኛና የኢትዮጵያ አለ ከኢትዮጵያ ቀጥሎ የአማራ ቀጥሎ የባህር ዳር ያለ ይከፋፈላል ስለዚህ በቀላሉ እኛን ለማግኘት ይጠቅማል ትንሿ ነምበር ነች እኛን ስፔሲፊካሊ ዴዚግኔት የምታደርገን ስለዚህ እንደዛ ሁሉ ይሄኛው ፍላት ከሆነው በሙሉ አንድ ነገር ብቻ ነበር የሚጠቁመን ሄራርኪካል ስለሆነ ግን እየተከፋፈለ ይሆናል ማለት ነው ስለዚህ ቱ ሌቭል ነው ያለው ብዙ ጊዜ ኔትወርክ አለ ሆስት አለ ኔትወርክ እና ሆስት ለሚከፈለው ማለት ነው ስለዚህ ፎር ኤግዛምፕል አሁን ኔትወርክ እና ሆስት የሚለውን በሚቀጥለው እናያለን ክላስ ኤ ክላስ ቢ ያን ስናይ ሶ ለምሳሌ አሁን ኔትወርክ አድሬስ የምንለው እንግዲህ እንዳየነው ሄራርኪካል ስለሆነ ሁለት ፓርት አለው ብለናል ኔትወርክ አድሬስ አለ ሆስት አድሬስ አለ የኔትወርክ አድሬስ የምንለው አይደንቲፋይ የሚያደርግልን ምንድነው እያንዳንዱ ኔትወርክ ፎር ኤግዛምፕል ይሄ ክላስ ቢ ነው ክላስ ቢ ይሄ ኔትወርክ አድሬስ ነው ሁለተኛው ደግሞ ሆስት አድሬስ ነው ስለዚህ ኔትወርክ አድሬስ እያንዳንዱ ኔትወርክ ነው እዚህ ጋር እንዳየነው አሁን ይሄ ኔትወርክ እዚህ ጋር ኔትወርክ አድሬሱ የትኛው ነው ይሄኛው ነው ማለት ነው ኔትወርክ አድሬሱ 192.168.10.0 የሚለው ኔትወርክ አድሬስ ነው ስፔሲፊካሊ ደግሞ ሆስቷ እያንዳንዶች ነው .130.131.132 የሚሉ ደግሞ ሆስት አድሬስ ፖርሽን ነው ማለት ነው ስለዚህ ኔትወርክ እና ሆስቱ ይሄን ነው የሚመስለው ኖድ አድሬስ ወይም ሆስት ምንለው ኖድ አድሬስ ማለት እንችላለን ዩኒክሊ አይደንቲፋይ የሚያደርግ ደግሞ each ማሽን ነው እያንዳንዱ ማሽን እነዚህ ማለት ነው እዚህ ጋር ለምሳሌ .2 .3 .4 ነው እነዚህ ሆስት አድሬስ ናቸው ወይም ኖድ አድሬስ እንላቸዋለን እያንዳንዱ ማሽን አይደንቲፋይ ስለሚያደርጉልን ማለት ነው ስለዚህ እንግዲህ ኢንተርኔትን ዲዛይን ያደረጉት አይፒንም ዲዛይን ሲያደርጉ ክላስ ክሬት አድርገዋል ዲፈረንት ክላስ አለ ክላስ ኤ ክላስ ቢ ክላስ ሲ ተብሎ ማለት ነው ይከፈላሉ ዲ እና ኢ at this level CCNT ጋር ስኮፕ ውጭ ነው ግን ብዙ ጊዜ የምንጠቀመው ክላስ ኤ ክላስ ቢ እና ክላስ ሲ ነው እንግዲህ እንደምታዩት እዚህ ጋር ክላስ ኤ እንግዲህ አይፒ 32 ቢት ነው ብለናል ከ32 ቢት ውስጥ 8ቱን ቢት ለኔትወርክ ነው የሚጠቀመው ቀሪውን 24ቱን ቢት ለሆስት ነው ስለዚህ እንደምታዩት ትንሽ ኔትወርክ ነው ያለው ይሄ to the power of 8 almost ማለት ነው 24 ደግሞ ለሆስት ነው to the power of 24 ያህል ሆስት ይኖረናል ማለት ነው በጣም ብዙ ሆስት ትንሽ ኔትወርክ ማለት ነው ክላስ ቢ ደግሞ በሁለቱ መካከል ነው 16 ነው ስለዚህ to the power of 16 ሆስት ኔትወርክ ነው to the power of 16 ሆስት ይሆናል ኔክስት ምንድነው ክላስ ሲ ደግሞ ብዙ ኔትወርክ ነው የሚኖረው እንደምታዩት ኔትወርክ ነው ፖርሽኑን ይሄን የከፋፈለው ማለት ነው ይሄንን ለኔትወርክ አይደንቲፋይ እናደርግበታለን ሶስቱንም ለኔትወርክ አይደንቲፋይ እናደርጋለን ላስት ሴክሽን ላስት ኦክቴትን ደግሞ ለሆስት እናደርገዋለን ማለት ነው ስለዚህ ብዙ ኔትወርክ ይኖረናል ትንሽዬ ሆስት ብቻ ትኖረናለች ማለት ነው ስለዚህ እንደ ሳመሪ የአይፒ አድሬሲንግ ክላሶች እነዚህ ይመስላሉ ክላስ ኦፍ ኔትወርኮች አሁን ኔክስት ደግሞ የምናየው ምንድነው እያንዳንዱን የክላስ ኤ ኔትወርክ አድሬስ ሬንጅ ስለ ፕራይቬት አይፒ አድሬሲንግ እነዚህ ነው ለማየት እንሞክረው በሚቀጥለው ቪዲዮ ደግሞ እንገናኛለን እስከዛው ድረስ መልካም ጊዜ ይሁንላችሁ አመሰግናለሁ